ሰላም ጤና ይስጥልኝ። የተከበራችሁ የስሪዋይ ሚዲያ ተከታታዮች በሙሉ ሰላማችሁ ይብዛ ባላችሁበት። ካነበብኩት አስደናቂ የጤና ነክ 39 እውነታዎች የሚለው ትንሽ ላካፈላችሁ ብዬ ነው። ምንድን ነው ወደ 39 በጣም የሚገርሙና ልናውቃቸው የምንገባ አጠቃላይ እውቀት ናቸው። አንደኛ፣ ግማሽ ሊትር ደም በመለገስ ብቻ የአራት ሰው ህይወት ሊታደጉ ይችላሉ ይላል። አስቡት፣ ግማሽ ሊትር አንድ ሰው ቢለግስ የአራት ሰው ህይወት ልንታደግ እንችላለን። ያው በዚህ አጋጣሚ ደም መለገስ ምን ያህል ጠቃሚ እንደሆነ ልታውቁት ይገባል ማለት ነው። ሁለተኛ፣ ሴቶች በአማካኝ 4.5 ሊትር ደም በሰውነታቸው ውስጥ ይኖራል ሴቶች። ወንዶች ደግሞ በአማካኝ 5.6 ሊትር ደም በሰውነታቸው ውስጥ ይኖራል ማለት ነው። ያ ማለት ከወንዶች እና ከሴቶች ወንዶች 1.1 ሊትር በላይ ደም በሰውነታቸው ውስጥ አለ ማለት ነው። ሶስተኛ፣ ሁሉም ህጻናት ሲወለዱ ቀለማትን መለየት አይችሉም። ያው ይሄ ግልጽ ነው። በአብዛኛው እንደዚህ አይነት ነገሮች ላይ ህጻናቶች እንደማይችሉ እናውቃለን። አራተኛ፣ ስታለቅሱ አፍንጫችሁ ፈሳሽ የሚበዛው እንባችሁ በአይናችሁ ወደ አፍንጫችሁ ስለሚሄድ ነው ይላል። አምስተኛ፣ አይናችሁን ከፍታችሁ ማስነጠስ በፍጹም አትችሉም። አይናችሁን ከፍታችሁ ማስነጠስ በፍጹም አትችሉም ይላል። ስድስተኛ፣ ወንዶች በአማካኝ ከእድሜያቸው ላይ 5 ወር ያህል ጺማቸውን በመላጨት ያጠፋሉ። ይሄ እንግዲህ ያው በጥናት የተረጋገጠ ነገር ነው። ወንዶች በአማካኝ ከእድሜያቸው ላይ 5 ወር ያህል ጺማቸውን በመላጨት ያጠፋሉ። ያኔ በየወሩም ሆነ በየሳምንቱም ሆነ የሚያስተካክል ሰው እነዛ ሰዓቶች ተደማምረው ነው 5 ወር የሚሆነው ማለት ነው። ሰባተኛ፣ ጸጉርና ጥፍር የተሰሩት ከተመሳሳይ ንጥረ ነገር ነው ይላል። ጥፍራችንና ጸጉራችን አሰራራቸው ከተመሳሳይ ንጥረ ነገር ነው ማለት ነው። ስምንተኛ፣ ከ90% በላይ የሚሆኑ በሽታዎች የሚፈጠሩት እና የሚባባሱት በውጥረት ምክንያት ነው። ውጥረት ያኔ ስትረስ የሚለው ነው። ውስጣችን ውጥረት ሲበዛ ይባባሳሉ፣ የሚፈጠራሉ ማለት ነው። ዘጠነኛ፣ ሴት ልጅ በጡት ካንሰር የመያዝ እድሏ አልኮል ከልክ በላይ በመጠጣት ይባባሳል ይላል። እንግዲህ ሴቶች ያው ከእንደዚህ አይነት ነገር በአጠቃላይ መጠጥ ያው ጉዳት ነው ያለው፣ ክልክልም ነው በሁሉም ማህበረሰብ። አስረኛ፣ በየአመቱ በአሜሪካ ሀገር ከውፍረት ጋር የተያያዙ 300,000 ሰው ይሞታል። በየአመቱ ከውፍረት ጋር የተያያዘ 300,000 ሞት ይከሰታል ይላል። 11ኛ፣ የሚያጨሱ ሰዎች ከማያጨሱ ሰዎች 6.5 አመት ቀድሞ ይሞታሉ። አጫሾች ያው ባጨሳችሁበት ሰዓት የመሞታችሁን ቀን እያቃረባችሁ ነው ማለት ነው። በቀን በአማካኝ 1 ፓኬት ሲጋራ የሚያጨስ ሰው በየ10 አመት ልዩነት 2 ጥርስ ያጣል። ሲጋራ ምን ያህል ጉዳት እንዳለው በዚህ አጋጣሚ ልትማሩ ይገባል ማለት ነው። 12ኛ፣ ጥናቶች እንደሚጠቁሙት ሙዚቃ ማዳመጥ ለምግብ ለመፈጨት ሂደት ጠቃሚ ነው ይላል። ያው በእስልምና ክልክል ነው ሙዚቃ። እኔ ግን ሌላም ያነበብኩት ነገር አለ። ላሞች ሙዚቃ ለስለስ ያለ ሙዚቃ ሲሰሙ ጥሩ ወተት ይሰጣሉ፣ ያኔ የወተት ብዛት ይሰጣሉ የሚልም አንብቤ ያለሁኝ። 13ኛ፣ የእንቅልፍ እጦት በሽታ የመከላከል አቅም ይቀንሳል። እንቅልፍ ማጣት የበሽታ የመከላከል አቅምን ይቀንሳል። ስለዚህ በተገቢው መተኛ ጥሩ ነው ማለት ነው። 14ኛ፣ ከ40 ሚሊዮን በላይ አሜሪካውያን የከፋ የአፍ ጠረን ችግር አለባቸው። 15ኛ፣ ካርቦን ሞኖክሳይድ ከ15 ደቂቃ ባነሰ ጊዜ ውስጥ ሰው ሊገድል ይችላል። ካርቦን ሞኖክሳይድ 16ኛ፣ በየዕለቱ ሰውነታችን 2 ሊትር ያህል ሃይድሮክሎሪክ አሲድ ያመነጫል።
ሁላችንም ሃይድሮክሎሪክ አሲድ አለን ያው በጨጓራችን ውስጥ ማለት ነው። 17ኛ ሳቅ ፍቱን የህመም ማስታገሻ እንደሆነ የህክምና ጥናቶች አረጋግጠዋል። ይሄ ያው ከዚህ የራሱ አውቀዋለሁኝ። ሳቅ ጥሩ የህመም ማስታገሻ ነው። ምክንያቱም ውስጣችን ውስጥ ፈገግታ ካለ ወይም ደስታ ካለ የበሽታ የመከላከል አቅማችን ወይም የማገገም አቅማችን ከፍተኛ እንደውም በአብዛኛው አንዳንድ በሽታዎች በሚፈጠሩት ስትረስና ጭንቀቶች ይባባሳሉ። በሰውየው አቋምና በሰውየው የመቋቋም አቅሙ የሚጨምረው ደስተኛ ሲሆንና ዘና ብሎ ህክምናውን ሲከታተል የመዳን አቅሙ ከፍተኛ ነው ማለት ነው። የእርጉዝ ጥርስ ጤንነት ያልተወለደውን ልጅ ጤንነት ሊወስን ይችላል። ሱብሃንአላህ። እንግዲህ ሴቶች ተጠንቀቁ። ሴት ልጅ እርግዝና ውስጥ ስትሆን ሁሉም ሴት ልጅ በእርግዝና ውስጥ ስትሆን ሁሉም የስሜት ህዋሶቿ ከልክ በላይ ይነቃቃሉ ይጨምራሉ ማለት ነው። ሀያኛ መሳሳም የጥርስ መበስበስን ይከላከላል። በለው እንግዲህ መሳሳም ነዋ። ይሁንን የቻለው መሳሳም የሚፈጥረው ምራቅ የጥርስን እርጥበት መጠን ስለሚያስጠብቅ ነው። 21ኛ ጡት ጠብተው ያደጉ ልጆች ጡት ሳይጠቡ ከሚያድጉ ልጆች ይልቅ ሸንቃጣ ናቸው። እርፍ። እንግዲህ ይሄ ለሴቶች ነው። በተለይ ሴቶች ልጆቻቸውን በሴት ልጅ ስትወልዱ ሽንቀጥ እንድትከፈልጋቸው ማጥባት ነው ማለት ነው። 22ኛ ነጣ ያለ ቆዳ ያላቸው ሰዎች ጠቆር ያለ ቆዳ ካላቸው የበለጠ ቆዳቸው ቶሎ ይጨማደዳል። ይሄ የታወቀ ነው። አላርጂ ያለባቸው ሰዎች በመሳቅ አላርጂ መጠናቸው መቀነስ ይችላሉ። ስለዚህ አላርጂ ካለብኝ የምትሉ ሰዎች ፈገግታ ብዙ ማለት ነው። በአጠቃላይ ፈገግታ በጣም ጥሩ ነገር ነው እውነት ለመናገር። እንደውም አለ ወደ መጨረሻ ላይ መኮሳተር ብዙ ጡንቻ ይጠይቃል፣ ፈገግ ማለት ግን ቀላል ነው። 24ኛ የሚያጭሱ ሰዎች ከማያጭሱ ሰዎች የበለጠ ቆዳቸው ይጨማደዳል። ይህም ግልጽ ነው። ጡት ጠብተው ያደጉ ልጆች ጡት ጠብተው ካላደጉ ልጆች የበለጠ አይኪው ሊኖራቸው ይችላል። አይኪው ማለት የማሰብ ችሎታቸው ነው። እንግዲህ ከ50 በታች ለ 50 በላይ የሚባል ነገር አለ። ስለዚህ ጡት ማጥባት ያው ማንኛችንም እናውቀዋለን። በተለይ 6 ወር መጥባት አለበት አንድ ህጻን ልጅ። 26ኛ በወር 3 ጊዜ ቸኮሌት መብላት ከልክ በላይ ከሚበሉ እና እንዲሁም ከማይበሉ ሰዎች የበለጠ ረጅም ጊዜ ለመኖር ያስችላቸዋል። በለው ቸኮሌት ጥሩ ነገር ነው ማለት ነው። 27ኛ በአማካኝ አንድ ሰው በአንድ ሌሊት ውስ 7 ህልም ይመለከታል፣ ቀጀቱንም ጨምሮ ነው። ኦኬ። 28ኛ አንድ ሰው በእድሜ ዘመኑ በአማካኝ የምድሩን ዙሪያ 2 እጥፍ ያህል ይጓዛል። አያርፍም የሰው ልጅ እግሩ። 29ኛ አንድ ሰው በአማካኝ በቀን 15 ጊዜ ያህል ይስቃል። እንግዲህ በአማካኝ ነው። 30ኛ የአንድ አማካይ ሰው መዝገበ ቃላት ብዛት ከ5 እስከ 6 ነው። ያኔ የሚናገረው የሚያውቀው ቃላት ማለት ነው። የሚያውቀው ቃላት በውስጡ የሚያውቀው ቃላቶች ከ5 እስከ 6 ነው ይላል። 31ኛ አለማችን 10% ያህል ህዝብ ግራኝ ነው። 10% ግራኝ ነው፣ ያው መሸከም ይችላል ነው። 32ኛ ፈገግ ከማለት ይልቅ ኮስተር ማለት ብዙ ጡንቻዎችን ይጠይቃል። መኮሳተር በተኮሳተራችሁ ሰዓት ብዙ ጡንቻዎችን እየተጠቀማችሁ ነው ማለት ነው። 34ኛ ፈገግ ከማለት ይልቅ ኮስተር ማለት ኦኬ ይነግራችኋል። 33ኛ 1/3 የካንሰር ህመማን መከላከል ይቻላል። ጥሩ ነው። 1/3 የካንሰር ህመማን መከላከል ይችላሉ። 2/3 ያው አይቻልም ማለት ነው፣ ዳይ ነው መሞት ነው። ኦኬ። በምታስነጥሱበት ወቅት ሁሉም የሰውነታችሁ ስራ ይቆማል፣ ልባችሁም ጨምሮ። ሱብሃንአላህ። ማስነጠስ ይህን ያህል ከባድ ነው ማለት ነው። የሰው ልጅ ጉልበት ከ500 በላይ ተግባሮችን ያከናውናል።
የሰው ልጅ ጉልበት ከ500 በላይ ተግባሮችን ያከናውናል። ኦኬ፣ 36ኛ የልባችሁ መጠን የአንድ እጅ ጭብጣችሁን ያህል ነው። የልባችሁ መጠን የአንድ እጅ ጭብጥ፣ ይሄ እንደዚህ ያው እኔ እያደረግኩ ነበር በጄ ያህን ያን ያህላል ማለት ነው። 37ኛ በሳምንት ለ3ና 4 ሰዓት ያህል ፈጣን የእግር ጉዞ ማድረግ በልብ ህመም መያዝ እድልን በ65% ይቀንሳል ይላል። በእርግጥ በነገራችን ላይ አንድ ሰው በቀን 30 ደቂቃ እንቅስቃሴ ማድረግ አለበት። ያው ኢትዮጵያ ህዝብ ከ30 ደቂቃ በላይ ስለሆነ እንቅስቃሴ የሚያደርገው ብዙም አይቸገርም። 38ኛ ከመሳሳም የበለጠ በመጨባበጥ ከሰው ወደ ሰው ሊታለፍ የሚችል ብዙ ጀርሞች አሉ። ይሄ የታወቀ ነው። አብዛኛውን እጃችሁን ታጠቡ፣ ጤናችን በእጃችን ነው የሚለው ለዘ ነው። በአብዛኛው በሽታዎች ወደ ሰውነታችን ውስጥ የሚገቡት በእጃችንና በሰውነታችን ቀዳዳ ክፍሎች ውስጥ ነው። ለምሳሌ በአፍ፣ በአይን፣ በአፍንጫ ወዘተ። በአብዛኛው ግን እጃችን ነው። እጃችንን ከታጠበ ከብዙ እንትን በሽታዎች እንታደጋለን ማለት ነው። ከዚህ ውስጥ ከ39ኙ እናንተ የተመቻችሁና የገረማችሁ ካለ ኮሜንታችሁ አስቀምጡ። ለዛሬው ይሄን ይመስላል። አመሰግናለሁኝ።